ዛሬ የምንማራቸው የምናገኛቸው እውነቶች ግዜና ሰዓት ቆጥረው በህይወታችን ላይ ህይወትን ሊታደጉ የሚችሉ አቅምን እንደሚፈጥሩልን አቃለሁ። ለምን ልጆችሽ ሁሉ ከማን የተማራው ይላሉ? ከእግዚአብሔር። እግዚአብሔር የሚያስተምረን ከጉዳት ነፃ እንድንሆን ነው። አምጀኛው መጀመሪያ ራሳችን ከጉዳት ነፃ እንድንሆን፣ ከእንደኛ ደግሞ እኛው ራሳችን ደግሞ ሰዎችን ጎጂ እንዳንሆን፣ ለሰዎች በረከት እንድንሆን፣ ለጀመርነው ነገሮች ሁሉ የፈውስ የነፃነት የደስታ ምንጭ እንድንሆን ነው እግዚአብሔር የሚያስተምረን ማለት ነው። ስለዚህ በትዳር ውስጥ ለመግባትም ቅድም ዳልኳችሁ መንፈስ ቅዱስ ይህን መርጦ አገልጋይ እንድትሆኑ፣ ዘማሪ እንድትሆኑ፣ አፖስተል እንድትሆኑ፣ ፓስተር እንድትሆኑ ብቻ ሳይሆን ስለ ሁሉ ነገር ምን ያደርጋቸዋል? በቃ አባት ስለሆነ በሁሉ ነገሮቻችሁ ላይ ኢንቮልቭ ያደርጋል። ኢንቮልቭ የሚያደርገው ደግሞ ይህን አድርጎ አይደለም ማለት ነው። ለዛ ነገር ተገቢውን እውቀት ምን ያደርጋቸዋል? ያካፍላቸዋል። ተገቢውን እውቀት አገኛችሁ ማለት ዳናችሁ ማለት ነው። ሁሉ በምድር ላይ ሰው ሳተ የሚባለው የነገሩን ትክክለኛ እውቀት ምን ሳያደርግ ሳያገኝ ያንን ነገር ካደረገው ዲስትራክሽን ያመጣል። ለምሳሌ አንድ ኤሌክትሪክ ጠጋኝ በዚህ ቦታ ላይ መጥቶ በትክክለኛው ሞት ሊያመጣ የሚችል ኃይል ያለበትን ምን ያደርጋል? ጥበብ ስላለው ሳይጎዳው ፊክስ አድርጎት ምን ያደርጓል ማለት ነው? ጥቅም ይኖራል ማለት ነው። ግን ማንም እውቀት የሌለው ሰው መብራት ስለፈለገ ብቻ ተነስቶ ቢሰራ እሱም ሞቶ ቤታችን ያቃጥለዋል ማለት ነው። ስለዚህ ምንድነው ሁለቱ መካከል ምንድነው ማለት ነው? የማድረግ ችሎታ ቢኖርም የጥበብ ጉድለት ግን አለ። ስለዚህ ይሄንን ነገር በትክክል ማኔጅ የሚያደርግ የሚችልበት እውቀት ካለው ኃይል ጥፋት ሊያመጣ የሚችል ነገር ቢኖርም ምን ያደርጓል ማለት ነው? ኃይሉ ሊያጠፋ ሳይሆን ሊጠቅመን ነው የተቀመጠው። ስለዚህ የትዳርም የሁሉም ሪሌሽን በውስጡ ጉልበት አለው፣ ኃይል አለው። ስለዚህ ያንን ኃይል ያንን አቅም በትክክል ከተጠቀምንበት እንጆይ እናደርጋለን። በወለድናቸውም በአካባቢያችንም በእኛም ተደስተን እንኖራለን። ግን የገባንበትን ትዳር ግን ያለ እውቀት ካደረግነው ግን ህመምን ይዘን እንወጣበታለን። ሰው ምን እንጎዳለን? እኛም እንጎዳለን። ስለዚህ ዛሬ እግዚአብሔር የሚፈልገው የምንፈልገውን ወይም የምንመሰርተውን ትዳር እግዚአብሔር ባስቀመጠው እግዚአብሔር ባስተማረን በእውነተኛ ጥበብ እንድናደርገው ይፈልጋል። ያ እውነተኛ ጥበብ ደግሞ ልክ እንደምንደው ማለት ነው ቤተ ክርስቲያን ላይ እንደተማርነው ቤቱን በጥበብ ምንድን ነው የሰራ አስተዋይ ሰው ይመስላል። ያ አስተዋይ ሰው ቤቱን በምን ላይ መሰረተ ይላል? በአለት ላይ የመሰረተ ሰው። ስለዚህ ቢፈተን ንፋስ ቢመጣ ማዕበሎች ቢመጡ ሊነቀነቅ አይችልም። ለምን? ቤቱን የሰራው ቤቱን ሊያጠነክረው ሊያቆመው በሚችል በእውነተኛ ምንድን ነው ዊዝደም ስለሰራው። ስለዚህ ሁሉ ሰዎች ትዳርን አድርገውታል ገብተውታል። ግን በትዳር ውስጥ እየተነቃነቁ በንፋስ በማዕበል የተናወጡ ደስተኛ ሳይሆኑ በቃ በደስታ እንዳንኖር ያደርገን ክፉ ድል ገጥሞን ሳይሆን ምንድነው የጥበብ ጉድለት ስላለን ነው። ስለዚህ እግዚአብሔር በሁሉ አይነት ነገሮች ላይ ሊያጽናናን ሊባርከን ከፍ ሊያደርገን ከፈለገ ያስተምረናል። ነገሮችን በትክክል እንድናውቅ ይነግረናል ማለት ነው። ስለዚህ ሁላችንም በትዳር ውስጥ ያለን ሰዎች አለን፣ ፕሮሰስ ውስጥ ያለን ሰዎች አለን፣ ደግሞም ብቻችንን ብንሆንም ለዚህ ነገር ራሳችንን ያዘጋጀን ሰዎች አለን። ስለዚህ ዛሬ ሁሉም ሰው ይህን ትምህርት ይገባዋል። የማይገባው ሰው የለውም ማለት ነው። እውነት ስለሆነ ጠቃሚ ስለሆነ ማለት ነው። ጌታ ይመስገን። ለዚህ ነው ቸርች ላይ ሲያገቡ ብቻ የማናስተምረው። በየሁለት ዓመት በሶስት ዓመቱ ሰዎች ላይ እውቀት የምንሰራው የምናስተምርበት ትልቁ ነገር ሊያደርጉበት የሚችሉበትን የመጀመሪያውን ብርሃን ካገኙ ቢያንስ ቢያንስ በዲሲሽናቸው ምን ያደርጉም አይስቱም። ለምን ግን ከእውቀት ጎድለው ከሰሩ በኋላ ግን የተጣመመን ነገር እየተደባደቡ ከማቅናት ትክክለኛ ቤት እንዲሰሩ ቀድሞ እውቀት መስጠት በጣም መልካም አይደል? አንዳንድ ጊዜ በራሳችን መልክ መጠን በኋላ አይሆንም ተብሎ ድብድብ አያስፈልግም። ስለዚህ ጩኛ ስትይዝ እንዴት ነው? በምን ዓላማ ነው የምታገባው? በዚህ መንገድ ብትሄድ ብትሉትና ብናስተምራቸው የተማረ ሰው እና በእውቀት የበላ ሰው የተሞላ ሰው ሲሄድ ቢያንስ ቢያንስ ያንን ነገር የሚያደርግበትን ክሉ አለው ማለት ነው፣ መረጃ አለው። ስለዚህ መረጃ ስላለው የተሳሳተ ምርጫ ውስጥ ምን አያደርግም አይገባም። ከእንደገናም ደግሞ ያልተማረ ሰው ከዚህ እውቀት ውጭ የሆነ ሰው በሮንግ ትዳር መንገድ ልመስርት ላደርግ ቢለው ኖ እንዲህ አይደለም ብሎ ራሱን ምን ያደርጋል ይጠብቃል። ለምን? እውነት ራስን እንድጠብቅ ስለምታደርግል ማለት ነው። ስለዚህ ቤተ ክርስቲያን ውስጥ ስለ ትዳር መማር ያለባቸው እጮኛ ሲሆነው ሲያዙ ብቻ አይደለም ማለት ነው፣ ገና ከመመስረታቸው በፊት ነው መማር ያለባቸው ማለት ነው። ለምን? ባወቁት እውቀት ምን እንዲያደርጉ እንዲመሰረቱት ማለት ነው። ስለዚህ ዛሬ በሪሌሽንሽፕ መካከል ውስጥ ያሉ ቻሌንጆችን እንዴት አድርገን እንደምንፈታ ወይም ደግሞ እንደምናልፍ ለዛ ደግሞ ምክንያት የሆኑ ሀሳቦችን እናያለን። የሚቀጥለው ሳምንት ደግሞ እኛ በምንወልዳቸው ፋሚሊዎች ላይ ወይም ልጆቻችን ላይ ያለን ተጽዕኖ ምንድን ነው የሚለውን ነገር በጣም ከራሴም አራት ልጆች አሉኝ። ስለዚህ እንግዲህ 18 ወይ 17 ዓመት ሆኖኛል በትዳር ውስጥ ሳሳልፍ ብዙ ፕራክቲካል ነገር ተምሬያለሁ። ከእግዚአብሔር ቃልም ደግሞ ብቻዬን አይደለም ማለት ነው
ቀን ስለማል አቀነ ነው የሳቀችው መሰለኝ ጌታ ይመስገን ቢውቴ ማቀው ጧትና ማታ ብቻ ነው ግንቦት ሰሪ ምን ይምል ራስቻለሁ እንደ እግዚአብሔር መሸነጋ ብቻ ነው እግዚአብሔር ይመስገን እና በዚህ ውስጥ ፌል ያረኩበትም ጥሩ ሙጥት ያመጣውበትም ነገር አለ ስለዚህ ከኤክስፒሪየንስ ያር እናረጋቸዋለን በመጀመሪያው ግን ምን ጀምረው እግዚአብሔር በልጆቻችን ላይ ምን አይነት ተጽዕኖ እንደፈጠረ ከሚለው ከፕሪንሲፕል ተነስተን እንማራለን ማለት በጣም መልካም ስለሆነ ምክንያቱም አንዱ ትልቁ አላማ አንዶነን በመንፈጥራቸው ልጆች ላይ በጣም ትክክለኛ የሆነ መልካም ተጽዕኖ ፈጣሪዎች የመጀመሪያውን ቦታ ያዝነው እኛ ስለሆነን ከኛ ሌላ ማንም ሰው ስለሌለ ይሄንን ድል ሁላችንም እንድንጠቀሙ እንማራለን ዛሬ ግን በመካከላችን ውስጥ ያለውን ሪሌሽንሺፕ እንዴት አድርገን ጤናማ ማድረግ የምንችልበት ነገር ነግራቸዋለሁ ማለት በሚልኪያስ መጽሐፍ ላይ ምራፍ 2 ቁጥር 15 ላይ እግዚአብሔር አንድ አላደረጋችሁ ምን በስጋም በመንፈስም የርሱ ናችሁ ለምን አንድ አደረጋችሁ ፈራ እግዚአብሔር ያለውን ዘር ይፈልግ ስለነበረ ነው ስለዚህ በመንፈስ ራሳችሁን ጠብቁ በምን ስለዚህ በመንፈስ ራሳችሁን ምንድነው ጠብቁ ከወጣትነት ምስታችሁ ጋር ያላችሁን ታማኝነት ምንድነው አታጓድሉ ከወጣትነት ምስት ጋር ያለህን ምንድነው ታማኝነት ምን አታርክ አታጓደል ይላል ማለት ታማኝነት ማለት ምንድነው ታማኝነት የሚለው ዋናው አላማ ትርጉሙ በደንብ በእግዚአብሔር ቃል ስንመለከተው የጀመርክበትን ወይም ደግሞ የተመሰረትክበትን ዕውቀት ሳታቋርጥ ሁል ቀን ምን ማድረግ ማለት ነው ያንን ነገር ሳይጓደል ሳይቋረጥ በጀመርክበት መንገድ ሁል ቀን መኖር መቻል ማለት ነው ስለዚህ መፍጠንም መዘገየትም አይቻልም ስለዚህ እግዚአብሔር ምን ያደርጋል ማለት ነው ከወጣትነታችን ካገኘናቸው ከጀመርነው ምስቶቻችን ጋር እግዚአብሔር የሚፈልገው ታማኝነታችንን ሳናጓድል ያንኑ የጀመርንበትን ነገር ምን ስናደርግ ማለት ነው እንድንሄድ የጀመርንበትን ነገር እንድናደርግ የሚፈልገው ሳንፈተን ቀርተን አይደለም የጀመርንበት ነገሮች ሁሉ በፍቅር ከሆነ በፍቅር እንደምንጀምር ባለፈው ጥሩ ጤናማ መሰረት ትዳርን በምን መጀመር ነው በፍቅር ምን ማድረግ መመስረት ፍቅረኛው ፍቅር ማለት ሰልፊሽ ሆኖ ላቭን ሳይሆን እግዚአብሔር ቤተክርስቲያንን ምን ያደረገበት ይወደደበት አንኮንዲሽናል የሆነውን ፍቅር ይዘን በዚህ ሰዎችን ለማገልገል ለመጥቀም ኮሚትመንታችንን በፍቅር ለመወጣት ባለ ውሳኔ የገባንበት ምርጫ ማለት ነው ስለዚህ ይሄን ነገር ስንገባ ስንሄድ ሁሉ ነገር ብዙ ነገሮችም እንደነዚህ ነገር እንዳናደርግ የሚፈትነን ነገር ቢኖርም ግን መጽሐፍ ቅዱስ ይላል ታማኝነትን ምን አታርግ ይላል አታጓድል ያን ነገር በምንም ሁኔታ ምንድነው ኑረው ከዛ እግዚአብሔር ብዙዎቻችን የጀመርነውን ወይም ደግሞ አንድነት መጣላትን መተውን እንደ ምርጫ ኋላ ኪሳችን አስቀምጠን መኖር የለብንም ብዙ ሰዎች በጣም በትዳር ውስጥ እንዳይቆዩ የሚያደርጋቸው ችግር የለም የሚል በኋላ ኪሳቸው መፍታትን እንደ ምርጫ አድርገው ምን ያደርጋሉ ያስቀመጡ ሰዎች አሉ። እቺ ቀደዳለቻቸው ስለዚህ ወዳለው ምናምን ቢሉም ብዙ አይገፉበትም ምክንያቱም በጣም ችግር የሚለው እቺን በር መስላደጉ ስላስቀመጡ በፍቃዳችንም የገባንበትን ብንኖርም ከገባን በኋላ ግን መውጫ እንደሌለ ሰው አስበን መኖር አለብን ጉዟችን ወደፊት ነው እንጂ ወደኋላ አይደለም ለምን ኮሚትመንቱ ከምንም ኮሚትመንት በላይ ስትሮንግ ስለሆነ ብዙ አላፊነት ስላለበት ስለዚህ መፋታትን መተውን እንደ አንድ ምርጫ በማይንዳችሁ ውስጥ አታስቀምጡት ምርጫ ማርጋችሁ አድርጉ የገባውትን ህይወቶቹን ሁሉ ምንድነው ማለት ነው እስከ መጨረሻው ድረስ በታማኝነት ልፈጽመው ገብቻለሁ ታማኝነት መስጠትን ብቻ አይደለም ህይወትን ቢያሳጣ እንኳን እልል ይያልኩ ምን አርጋለሁ ራሴን እሰጣለሁ በሚል ኮሚትመንት እንድትገቡ ደስ ይላል እግዚአብሔር ለምንድነው ይህ ታማኝነት የሚያስከፍለውን ጥጎች ሁሉ እንድትከፍሉ ያስፈልጋል ስለዚህ ዛሬም እግዚአብሔር ደግሞ ትዳር ውስጥ ስትኖሩ ስትገቡ የመጀመሪያው ነገር የትዳርን የምትኖሩበትን እውነተኛው የሆነውን ትክክለኛ ማንነታችሁን ከማወቅ መሆን አለበት ማለት ነው ስለዚህ እግዚአብሔር በትዳር ውስጥ እኔና ስንኖር ያልቻለውን መሸከም የማንችለውን አይነት ህይወት ውስጥ አይደለም ያስገባል ሁላችንም ከእግዚአብሔር የተቀበልነውን እውነተኛውን ባህሪያችንን ያለንን ትክክለኛ ጸጋና አቅም ከተረዳን በጣም እንኳን አልቀሰን ኡብለን አይደለም እየሳቀን የምንኖርበት ነው ለምን ከእውነተኛ አቅማችን ተነስተን ምን ስለምናደርግ
ስለምንኖርበት። ስለዚህ እናንተ በትዳር ውስጥ እንኳን አብሮ ተዳርቶ ሚስቴ ወይም ባሌ ብለን የምንጠራበትን ሰው ማፍቀር ቀርቶ ወይም መናደድ ቀርቶ ወይም ደግሞ አልወድም ከማለት ቀርቶ ጠላቶቻችን እንኳን መውደድ የምንችልበት የፍቅር አቅም በእናንተ ውስጥ አለ። ስለዚህ በመንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር በልባችሁ ላይ ምን አርጓል? ፈሷል። እግዚአብሔር ዓለምን ወይም ሰውን በወደደበት አይነት ፍቅር የተሞላችሁ ሰዎች ናችሁ። ፍቅር ጥፋትን ሁሉ በደለኝን ሁሉ ምንድን ያደርግ? የሚሸፍን። የእግዚአብሔር አይነት ፍቅር የተሞላችሁ ሰዎች ናችሁ። ስለዚህ ያላችሁን ትክክለኛ እግዚአብሔር በእናንተ ውስጥ ያስቀመጠውን እውነተኛ የፍቅር አቅም ካወቃችሁ በጣም ቀላል ነው። ስለዚህ ሰውን ሁሉ እወዳለሁ፣ ሚስቴን፣ ባሌን፣ ሁሉ ያለውን ነገር እወዳለሁ ስል እታገሳለሁ፣ አልበሳጭም፣ ተስፋ አልቆርጥም፣ ጸንቼ እቆማለሁ። ፈጽሞ ፍቅር ምን ያደርግ? ሊወድቅ አይችልም። ሁሌ ያምናል፣ ሁሌ ምን ያደርጋል? ተስፋ ያደርጋል። በምንም አይነት ፍርስትሬት ማድረግ የእግዚአብሔር አይነት ፍቅር በእናንተ ውስጥ አለ። ስለዚህ ትህትናችሁ ወይም ደግሞ አቅማችሁ ከምን ይጀምራል ማለት እግዚአብሔር ከሰጣችሁ ማንነት ተነስታችሁ ራሳችሁን ማየት ስትጀምሩ ነው። ስለዚህ ዛሬም ማንም ሰው በሪሌሽንሺፕ ውስጥ እየተፈተነ ያለ ሰው ፈተናው የመጣበት ከተሳሳተ አስተሳሰብ የተነሳ ነው። ነገር ግን በእውነተኛ እግዚአብሔር የሰጣችሁን ፍቅር እውነተኛውን ነገር ካወቃችሁት የተትረፈረፈ ፍቅር አላችሁ። ይቅር የምትሉበት በጣም የሚገርም ፍቅር አላችሁ። የምትታገሱበት የሚገርም ፍቅር አላችሁ። ለምን? ማፍቀር ማለት እንዳልኳችሁ አበባ መስጠት አይደለም። አይደለም? ሌላ ማቴሪያል ነገር መስጠት ገንዘብ የሚያደርገው ነገር ነው። ሳትወድ ራሱ መስጠት ይችላል። ፍቅር ማለት የሚያስፈልገው ያንተን ማንነት ምንም ታደርግበት የምትሰጥ። ለሰው የሚያስፈልገው ደግሞ ቆሳዊ ነገር ሳይሆን ያንተ ማንነቱ መጀመሪያ። ለምን ሰዎች ማቴሪያልን ነገር ኢንፍሉዌንስ ለማድረግ ሰዎችን ሐሳብ ለመግዛት ውጫዊ አክሽን ስለሆነ ማንም ሊያደርገው ይችላል። ግን ፍቅር ከውስጥ የሚመነጭ ካንተ ማንነት ጋር የተሳሰረ ማለት ነው። ስለዚህ ከምንሰጣቸው ስጦታዎች መጀመሪያ ልባችን ለምንወደው ለዚህ ህብረት የተሰጠን መሆናችንን የምንችልበት እውነተኛ አቅም እንዳላችሁ ራሳችሁን ተመልከቱ ማለት ነው። ስለዚህ እግዚአብሔር በእርግጠኛ የተሰጣችሁ አቅም ያካፈላችሁ ባህሪ ለዚህ እንደሚደርስ ማወቅ አለባችሁ ማለት ነው። አልችልም፣ ይህንን በጣም ይህንን ማለፍ አልችልም የምትሉት ነገር አይኖርም። ለምን? መጽሐፍ ቅዱስ እንደሚለው ፍቅር በደልን ሁሉ ምን ያደርጋል? ይሸፍናል። ስለዚህ እግዚአብሔር እንድትወድ ያደረገህ በዚህ አቅም እንድታደርግ ነው፣ እንድትኖር ስለፈለገ ነው ማለት ነው። ስለዚህ ሚስቴን ወይም እኔን ስኖር ማለት ነው እሷ በከፈለችኝ ዋጋ ሳይሆን እኔ በምወስነው ውሳኔ እንደምኖር ማወቅ አለብኝ ማለት ነው። ያንንም ውሳኔ ደግሞ ከተሰጠኝ ባህሪ ከተሰጠኝ ማንነት ተነስቼ እኖራለሁ ማለት ነው። ስለዚህ ወዳታለሁ፣ አፈቅራለሁ ስል በምን አይነት ፍቅር እንደምወዳት ግንዛቤው አለኝ። ስለዚህ ተስፋ እንደማልቆርጥባት፣ ሁሌ ጸንቼ እንደምቆም፣ በመካከላችን ያሉትን ማንኛውንም ነገሮች ሁሉ ቻለንጆችን አልፌ ባለኝ ኮሚትመንት በዛው ጽናት በዛው ደስታ እንደምገኝ ስለማቅ ነው ማለት። ስለዚህ ታማኝነት መጀመሪያ አይ ላቭ ዩ ያለን ስማይል እያደረግን እየሳቅን እንደገባ ነው። ታማኝነት ከዚህ ሳቅ ምን አደረግም አይጎልም። በጥፊት ትመትም ሀሀ እያልክ መቀጠል አለብህ ማለት። ለምን? ስቀ ከጀመርክ ምን ማድረግ አለብህ? መሳቅ መጨረስ አለብህ ማለት። ስትሞት ራሱ ፈገግ ብለህ ትሞተ ማለት። ወይኔ ብለህ ከሞትክ ራሱ አለቀላችሁ ማለት ነው። ጌታ ይመስገን። ስለዚህ ደስ ይለኛል በራሴ ዲሲሽን ስለምወዳት ምን ታረጋለች ብዬ ጠብቄ ሳይሆን በራሴ ከራሴ በወሰንኩት እግዚአብሔር በሰጠኝ ከራሴ ከሚመነጭ እግዚአብሔር በውስጤ ካካፈለኝ ከዚህ ፍቅር ተነስቼ ምንም ያደርግ የምወዳት ስለሆነ ማለት ነው። ይሄ ፍቅር እኔ ውስጥ አለ፣ ከእሷ የሚጨምርለት ነገር የለም ማለት ነው። ለምን? ለእሷም ይህን ፍቅር እግዚአብሔር ምን አድርጎታል? ሰጥቶታል። ስለዚህ ፍቅር ስትወጂ ነዋ አባሰት ልግሊ ነዋ ይህን ስታደርግሊ ብዬ ጉቦ ተቀብያር ለምወዳት ጠዋት ተነስቼ ያለ ምንም ጉቦ አላቪ ማለት እችላለሁ። ሚቱ ባትለኝም ደግሜ ምን አደርጋለሁ? እጽፋለሁ። ለምን? የሚሞት ፍቅር የለም ማለት ነው። ቅድም ጻፍኩልሽ መልስ የለም ብለ ደጋሚ አፈርቢ ብለ መጻፍ የለብህም። ለምን? ሰልፍ ጀነሬት ላቭ ከራሱ ተነስቶ ይጀምራል እንጂ ከሰው ተነስቶ አይቀጥልም ማለት ነው። ስለዚህ እግዚአብሔር በፍቅር ሞልቷቸዋል። ስለዚህ ያላችሁን ነገር ካሰባችሁ ትዳራችሁ የጸና ነው ማለት ነው። ስለዚህ ትዕቢተኛ አትሁኑ። ፈጽሞ በሕይወታችሁ ላይ እግዚአብሔር ያካፈላችሁን ከእግዚአብሔር የተካፈላችሁትን እውነተኛ ፍቅር ካወቃችሁት ፈጽሞ ሊናወጥ ሊፈተንም አይችልም ማለት ነው። እና ይሄን ፍቅር ነው ሰዎች ለመወደድ ከሰው ለመቀበል የሚሄድ ሰው በጣም ትልቅ ዲስትራክሽን ውስጥ ያለው። ምክንያቱም መቀበል የለመደ ሰው
ሁሉ ግዜ ትልቅ ጉዳት እንደሚገባ እናውቃለን ማለት ነው። ዛሬ ግን እግዚአብሔር አባት በመልኩና በአምሳሉ የፈጠረን ሰው የሱን ባህሪ እንዲሁ በነጻ ምን አርገናል ተከፍተናል። ስለዚህ አምላክ እግዚአብሔር ሰውን ሁሉ እንደሚወድ ምን አርጋለሁ እኔ ምን አርጋለሁ ወዳለሁ። ስለዚህ ቤተክርስቲያንን ክርስቶስ ፍቅሩን ገልጦ ባሳየት በዛ አይነት ፍቅር ትዳሬን ኑሬን ሰውን ሁሉ ምን አርጋለሁ ወዳለሁ። እንኳን አብሬ ብዙ ነገር የተካፈልኩት ብዙ ነገር ከሷ ህይወት ሼር ያደረኩት በብዙ ነገር የተካፈልኩት ሰው አይደለም። በምድር ላይ የሰው ፍጥረት ለኔ ምንም ነገር ያላደረጉ ማንንም ሰው ያለ ምክንያት መውደድ እችላለሁ። ይሄ ነው ባህሪ ነው። እንዴት ምንም ሳታቀው እንደዚሁ በነፃ ወዳለሁ። ስለዚህ እግዚአብሔር ዛሬ እናንተን ሲሚወደን ተተዋውቀን አምልከ ነው ዘመረን አይደል ማለት ነው። በማንነታችሁ ዝም ብሎ ምን ያርጋችሁ ይወዳችኋል። የጠራችሁም እኮ ስለወደዳችሁ ነው። ምንም ስሙን ሳታቁት አብ ስላሴ ምንም ሳታቁ ማለት ጠላት ሆናችሁ እሱ ምንድነው ይወዳችኋል። ስለወደዳችሁ ደግሞ ከንፈሩን አልመጣላችሁም። ለእናንተ የሚገባውን ህይወት ምን አርጋችሁ ሰጣ። ሲሰጠውም ደግሞ አልሰሰተም። ይገባቸዋል። ዛሬ የምትወዳትን ሚስት ስትወዳት ይገባታል። ስታገሳት፣ ሳገለግላት፣ ሁሉን ነገር ሳደርግ እንደሚገባት አምኜ ነው። ይሄን ራሱ እንደ ብድራት እንድትመልስልኝ እንድትቆጥርልኝ አያስፈልግም። እኔ የማደርገው ከራሴ ውሳኔ ተነስቼ ነው። ምንም ችግር የምታመሰግናም ቴንኪው ምንም አያስፈልግም ካለች መልካም ነው፣ ችግር የለም። ግን ባትልም ይገባኛል። ይሄንን የማደርገው እግዚአብሔር ከውስጤ ካስቀመጠው አቅም ተነስታ። ስለዚህ እናንተ አፍቃሪዎች ናቸው። ማቹሪቲ ደግሞ ሰዎች እየበሰሉ በቤተ ክርስቲያን ሄዱ የሚባለው በማገልገል በተለያየ ነገር ዲያቆን በመሆን በማንሳውን በፍቅርና በእምነት ምን ሲያደርጉ ነው? ሲበስሉ ነው። ስለዚህ በፍቅርና በእምነት የበሰሉ ሰዎች ትክክለኛ የክርስትናን ሕይወት መኖር የሚችሉበትን ጥበብ ላይ ደርሰዋል ማለት ነው። ስለዚህ ነው ጳውሎስ የበሰሉን ሰዎች ሁሉ እናንተ ጋር ወንጌልን ከደረሰ በኋላ ቆላሲያስ ላይ ከደረሰ በኋላ እናንተ ዘንድ ለሰው ካላችሁ ፍቅርና እምነት አየ መጀመሩና ይሄ ነገር መገለጡን በመስማቴ ምን ያደርገኛል? ደስ ይለኛል። ለምን? ማቹር ሲሆን ሰው እግዚአብሔር ያካፈለውን ፍቅር ለሰው ሁሉ ምን ማድረግ ይጀምራል ማለት ነው? መስጠት ይጀምራል። ስለዚህ በፍቅር ማቹር የሆነ ቦታ ላይ ጠብ የለም፣ ረብሻ የለም። ለምን? ከተሰጠው ካለው ፍቅር የተነሳ መልካም ተጽዕኖ ማምጣት ስለሚችል የምትወዱትን የምታፈቅሩትን ነገር ሁሉ ካወቃችሁ አትጎዱም፣ ጉዳትም አይመጣም። ለምን? ከዚህ ፍቅር አሳሰብ ውስጥ የምትጎዱት ነገር ልታሰቡ ልታወጡ ማለት። ስለዚህ ክሊር የሚያደርጋችሁ አይምሯችሁ ንጹህ የሚያደርጋችሁ በሪሌሽንሽፕ ውስጥ ማፍቀር ነው እንጂ የእሷ ወይም የሱ ጥሩ ባህሪ አይደለም። ጥሩ ባህሪ ይኑር አልፈልግም። ስለ እሷ ለማስተማር ስላላችሁ አቅም ነው ማለት። ለምን? ሁሉን ነገር ሁላችንም በዚህ ህብረት ውስጥ በግልም በጋራም ምን እያደረግን ነው? እያደግን ስለምንሄድ ሩም ካልተሰጣጠን ሁላችንም ስርዓትና ደንብን ጠባቂዎች ከሆንን ተደባደብ ነው የምንጠፋው ማለት ነው። ስለዚህ እግዚአብሔር እንድታፈቅራት ነው እንጂ ጥሩ ስነ ስርዓት ኖሯ ይሄ እንድታደርጋር ለማለት ነው። ለምን? በብዙ አይነት ሰዎች ቢደረግልንም የእኛ ምኞት በድርጊት ሊሞላ ስለማይችል፣ ይሄ ቢደረግ ይሄ ሲጎላ ስለሚችል። ስለዚህ ነገሩን ፐርፌክት የሚያደርገው ማፍቀር ነው እንጂ ድርጊቱ አይደለም። ስለዚህ እንደወዳት አስባለሁ እንጂ ጠዋት ተነስታ የሰራችውን ፍርፍር አልቆጥርም ማለት ነው። አቤት የኔ ሚስት ዶሮ የምታደርገኝ አቀባበል ትመቸኛል ስ በቃ መጀመሪያ እንድትመቸኝ ሳይሆን እንድመቻት ነው ማስበው። ድሮ አብረን ጮኛ ሆነን በእንደዚህ እናወራን ነበር ማለት ነው። ቤተሰቦቼ ጋ ሄጄ የወንድ ታላቅ ወንድሜን እንደዚህ አልኩ፣ አውቄን አልኩት ሆልኩና በጣም ምወዳትን ምንገበግብላትን እጮኛ አግኝቻለሁ ስል ዝም አለ። ለምንድን ነው ያለው? ደስ የሚለው የምትወደኝም ብለው ደስ ይለዋል። ለምን? ሴፍ ሩም ውስጥ እንዳልኩ ያስባል ማለት ነው። ግን እምወዳትን እማፈቅራትን ስለው ሄጅ የምፈጠፈጥ መሰለው ማለት ነው። አስበበታል ግን አለኝ ማለት ነው። ለምን? እኔ ስለ ራሴ ፍቅር ነው የማወራው እንጂ ስለ እሷ ፍቅር ነው ላወራ? እሷም ቤተሰቧ ጋር ሄዳ የምሞትለትን ሮንዬን አግኝቻለሁ ማለት አለባትም። ስለ እሷ ስለ እኔ ያለው ፍቅር ራሷ መናገር አለበት ማለት ነው። ሰዎች ግን ሁሌ ፕራይድፉል ስለሆኑ የምትወደኝን ስለ አንተ አታስብ፣ የምትገዛልኝ የምትመቸኝ አለ ማለት ስለ ሷ ተውና፣ አንተ በራስ ፍቅር ተነሳ። በራስ ዋጋ የምወዳትን የምታገሳትን የማገለግላትን እውነተኛ ሚስትን አግኝቻለሁ እኔ ነኝ። ከዛ ሷም ተነስታ ወዳለው አፈቅራለሁ ማለት የራሷ ድርሻ ነው ማለት ነው። ስለዚህ ሁላችንም ያለንን እውነተኛ የሆነውን አቅም በትክክለኛው ከተረዳነውና ካወቅነው በምንኖርበት ህይወት ውስጥ ሁሉ ፍጹም እግዚአብሔር ያሰበውን ፐርፌክት የሆነውን ትዳር እንኖራለን ማለት ነው። የትዳር ፐርፌክሽን
ድርጊታችን የምንኖርበት ኢንቫይሮንመንት አካባቢ ቤታችን ሳይሆን እኛ ያለን ምንድነው አሳሰብ ነው እኛ ያለን ውሳኔ ነው በፍቅር ላይ ያለን ዲሲዥን ነው ስለዚህ ፍቅር ውሳኔ ብቻ ነው የሚያስፈልገው አላችሁ ውስጣችሁ እስኪ እግዚአብሔር አይነት ፍቅር በሉ እስኪ እኔ ውስጥ አለ ማንንም ሰው እግዚአብሔር እንደወደደ እኔም ሰዎችን ሁሉ እወዳለሁ የራሴን ህይወት ማንነቴን የምመለከተው እግዚአብሔር በሰጠኝ ባህሪ ልክ ነው አሜን እኔ ያለ ምክንያት ሰውን ምን አርጋለሁ እወዳለሁ ጌታ ይመስገን ስለዚህ በጣም ሰው ደስ ይለኛል እውነት ነው በምድር ላይ ኢንጆይ ከማደርገው አንዱ ነገር ሰው ነው በጣም ደስ ይለኛል ሰው ነው ያልኩት ባህሪ ያለው አይደለም ስለ ባህሪ አረ ሰው ያስደስተኛል በሰው ኢንጆይ አረጋለሁ አጠገብ ያለ ሰው ሲያገለግል ሲሄድ አብሮ ሲኖር ሳይው ያስደስተኛል ስለዚህ በሰው ኢንጆይ ማድረግ ስትጀምሩ የእግዚአብሔር ህይወት በራላችሁ ማለት ነው ጂስ ሰውን ዘግታችሁ እግዚአብሔር ብቻ ነው ለኔ ያለው ትሉ ማለት ይታቆታላችሁ በእግዚአብሔር መልክና አምሳል የተፈጠረውን ክደ የምን ጠጋጠጋ ነው ማለት እግዚአብሔርን ስታቅ ሰውን ታውቃለ ሰውን ስታቅ እግዚአብሔርም ታደርጋል ኢየሱስ ምን አለ መሰላችሁ ሰውን ወንድ ላይ የመጣና ይሄን ተናገረው ለዚህ ነው እግዚአብሔርን ስለማታቁ እኔን አታቁ ማለት ደሞ እኔ ቀረብላችሁ ደሞ እኔ ስለማታቁ ማን አታቁ ማለት እግዚአብሔርን አታቁ ማለት ስለዚህ ትክክለኛ ማቹርድ ነው በመንፈሳዊ ነገሮች ሁሉ እየበራለት የሚሄደው የሰው ክብር ነው ቤተሰብ ነው ማለት የምትጣሉበት ነገሩ ለኖር ማለት ሁሉ ጊዜ ጠብና ጦር ያለው ስፒሪቹዋሊ በዚህ ፍቅር ምን ያላደገ ነው ያላደገ ሰው ስለዚህ ይሄንን ህይወት በጣም ለማለፍ እና ለመሄድ የመጀመሪያው ነገር ራሳችሁን እግዚአብሔር ባሰባችሁ ትክክለኛ ማንነት ማወቅ ጀምሩ ጳውሎስ የታገለው ያደገም ሄደው የድገት መጨረሻ እግዚአብሔር እኔን ምን ባረገበት ባወቀበት ዕቀት ያንን ዕቀት ምን ለማድረግ የራሴ ለማድረግ ምን አርጋ ተቀበል እዚህ እግዚአብሔር ጻድቅ አርጎ ጎበዝ አርጎ አፍቃሪ አርጎ ታማኝ አርጎ ያውቀኛል ለጀመርኩት ነገሮች ሁሉ ፍሬያማ እንደሆነ ያውቀኛል ችግሩ እኔን ራሴን በዚህ መልክ ምን አላርገው አላቀው ስለዚህ እንደ ቆልጠኛ እንደ ተደባዳቢ የሆነ ነገር እንደሚያደርግ የሆነ ነገር ሲነገር ሾልኮ እንደሚወጣ ደካማ ራሴን አየዋለሁ ያ ያየሁትን ማንነቴን ደግሞ የትኛውን ቦኖ መኖሬ አይቀርም ዛሬ አንድ ሰው የሆነ ነገር አክት ሲያደርግ ሲታዩት ያ ማንነቱ ቀድሞ በልቡ ስለነበረ ቢሸፍነው አለ መገለጠ ለምን ነገሮች ቻሌንጅ ያደርጉት ያ የደበቀው ማንነቱ መገለጡ እንጂ በአጋጣሚ የሚባል ነገር የለም ነገሩ ያላችሁ ነገር እንድትገልጡ ነካችሁ እንጂ የፈሰሰው ውስጣችሁ ያለው ማንነት ነው የሌለ ነገር ሰጣት ይችላል የማይቆጣ ሰው ፈጽሞ ሊቆጣ ይችላል አያቆም ቁጣ የማይቀና ሰው ቅናትን በልቡ ፐርሲቭ ባያደርገው ባይረዳው ኑሮ ሊገልጠው አይችልም ለዚህ ነው ሕፃናቶች መቅናትም አይችልም በቃ ምንም አያውቁ ስለዚህ በማያውቁት ነገር ሊፈተኑ አይችልም እና የሆነች ኬስ ተፈጥሮ ነው አትበሉ ማለት ነው ኬዙ ነገሩን እንዲወጣ ምን አደረገው ማለት ነው አደረገው እንጂ በውስጣችሁ ያለ ምንድን ነው ያማነት ስለዚህ ዛሬ የሌላችሁን ነገር አታዩ እንደምትቆጡ እንደምትናደዱ እንደምትጣሉ የሆነ ነገር ቢያገኝ እንዴ ሆናለሁ ብላችሁ ያንን ሮንግ የሆነ ኢሜጅ ምን አደረጉት ጣሉት ለዚህ ነው ኢየሱስ ክርስቶስ ራሱን ሳይክድ ያለው ዓለም የሰጣችሁን ማንነትን እንድትክዱት ያስፈልጋል ጣሉት ያ ማንነት ስለዚህ ወንጌል ሊያስጠላችሁ የመጣው ዓለም የሰጣችሁ ምንድን ነው ማንነትን ስለዚህ በጣም በህይወታችን ላይ እጅግ ደስ የሚያሰኝ በጣም ሰላማዊ ኑሮ መኖር የምንጀምረው እግዚአብሔር ናችሁ ያለን ነገር ነን ብለን መሳርግ ማሰብና ማወቅ ስንጀምር ይሄን ነገር ደግሞ ብሏል ከሞት ተነስተታችኋል ከሱ ጋር ተቀብራችኋል ከሱ ጋር ተነስተታችኋል በአብቀኝ ተቀመጣችኋል ይሄንን እንደሆናችሁ ምን አይነት ይላል ቁጠሩት በዚህ መልክ ራሳችሁን ተመልከቱ ይሄን ነገር ራሳችሁን እንዳላችሁበት ከቆጠራችሁት በቃ ሞት ኃጢያት እናንተ ለስለለ ሞት ሊገዛላችሁ አይች ለምን ከሞት ፍሪ ነሽ ስለዚህ በትዳራችንም አፍቃሪ ነኝ ብለው ራሳችሁን ይሁት ሷንቶት ሱንቶት ምን ያረግልኛ ብላችሁ አጠብቁ እኔ አፍቃሪ ነኝ ብላችሁ ልክ ማፍቀር ስትጀምሩ በቃ ሙሉ ሞት ጀምራላችሁ አሁን ብዙዎቻችን በጥቅስ ላይ እናቀዋለን ግን የማናረገው ጥቅስ ላይ ተቀምጧል እንጂ እኛ ልብ ውስጥ የለም እኛ ልብ ውስጥ ደግሞ እንዲገለጥ ምን ማድረግ አለብን በምናምነው አንደበት ተራታችን መናገር አለብን የመጀመሪያ በምድር ላይ የምናምነው የራሳችን ድምጽ ነው ለዚህ ነው ሰዎች በራሳቸው ድምጽ ራሳቸውን ሰላሳቱ ተነስተው መጥተው አንተ ጎበዝ ነው ስትል እስኪሙት ይላል ለምን በራሱ አንደበት ራሱን ምን አርጓል ማለት አስተዋል ስለዚህ
የተቀባውን ወነተኛ ማንነት ሰው ቢናገረውም ካል አረ እኔ አይመስለኝም እንደዚህ አረ እኔ አይደለም ለደነግጣን የተባለው ወነተኛ ማንነታችሁ ስለዚህ ራሳችሁን በራሳችሁ አንደበት እንዳሳታችሁ ቆማችሁ መስታወት አፍቃሪ እንደሆናችሁ ንገሩት ስትናገሩት ሰውንታችሁ እንኳን ሊዘገን ነው ይችላል አሜን ደጋግማችሁ በሉት ያ ህይወትን ስለሚያመጣ ስለዚህ ትህትና ከምን ይጀምራል ማለት ነው ትህትና አጎንብሶ ሃይ ስዊት ከማለት አይደለም ትህትና የሚጀምረው እግዚአብሔር ለናንተ ያለውን ትክክለኛ መልክ ነኝ ብሎ ከመንደነው ከመቁጠር ይጀምራል አፍቃሪ መሆናችሁ ስለዚህ ትህትና ማታለል አይደለም ዲሲቭ ማድረግ አይደለም በሰው ዘንድ ያለንን የሆነ ኮሙኒኬሽን አዳብረን የሆነ ጥቅም እናገኝበት አይደለም እውነተኛ ማንነት ነው እውነተኛ ማንነት ነው ስለዚህ ትህትናችሁ የመጀመሪያ የሚታወቀው እግዚአብሔር ናችሁ አፍቃሪ ናችሁ አንኮንዲሽናሊ ሰው ተወዳላችሁ ብሎችሁ ባመናችሁ ልክ ራሳችሁ ማመን አለባችሁ ስለዚህ ዛሬ እንደዚህ አይነት ፕሮብሌሞች በቤታችን ክሬት እንዳይመጡና እንዳይከሰቱ ያፍቅር ወይም ደግሞ የዚያቅም በእኔ ውስጥ እንዳለ ማሰብ አለባችሁ ጥልን ደግሞ እንዲመጡ የሚያደርጉት የመጀመሪያው ነገር ምን ይባላል ማለት ነው ትዕቢት ይባላል የትህትና ተቃራኒ ምንድነው ትዕቢት ይባላል ስለዚህ ጠብ በቤታችን ጭቅጭቅ ብዙ ጊዜ ካለ ዘንዶ ምናምን አትበሉ የለም ዘንዶ እሱ ምንም አያገባው ያገባችሁት እናንተ ነው የተፈራረማችሁት እናንተ ነው የምትደባደቡት እናንተ ነው የሚወልቀው ጥርስ እናንተ ነው እሱ ምንም አይነካው ማለት ነው ግን እንድትድኑ ራሳችሁ መመልከት አለባችሁ አይደል ራሳችሁ የደበደባችሁ ሰይጣን አትበሉ ማለት ነው አይደል ራሳችሁ ፍርድ ቤት ጠበቃ ገዳችሁ ከሳችሁ ሰይጣን እኮ አፋታኝ አትበሉ ማለት ነው ፍርድ ቤት ደው እናንተ ናችሁ ራሳችሁን ከለውጣችሁ በጣም ቀላል ነው አይደል ጌታ ይመስገን ስለዚህ የመጀመሪያው ትህትና ምንድነው ማለት ነው እግዚአብሔር ምን ያደርጋው ነኝ ያለኝ ምንድነው ነኝ ብዬ ራሴ ምን ማድረግ ነው ትዕቢት ደግሞ ምን ይጀምራል ማለት ነው እግዚአብሔር ናችሁ ያላለውን ነገር ወይም ደግሞ እግዚአብሔር እንድንሆነ ደግሞ እንድንኖርበት ያሰጠንን ሮንግ የሆነ ማንነት በዛ መልክ ራስን ማየት ማለት ነው ስለዚህ ጠብ ካለ ጭቅጭቅ ካለ ወደ ግራም አትሂዱ አላፊነቱን ውሰዱ እኔ ስለውጥ ቤት ይለወጣል ባል ያትበሉ ሚስት ያትበሉ የለውጡ ጀማሪ ነኝ ቤቴ ውስጥ እንድትለውጥ ምጸልየው ሚስት አይደለም ራሴ ነኝ ሰነፍ ሰው ሁሉ ግን ሰው እንዲለውጥ ምጸልየው ለውጥ መጸል ያለበት ራሱ ነው ለማንም ኬዝ ቢሆን እኔ ምንም ነገር ባልልም እንኳን ራሱ ጠብ ብቻ አይደባደብም ጠብ ልክ እንደ ቴኒስ ኳስ ነው የተጀመረውን ነገር አንተ ምስታረጉበት ስትመለሰው ነው የሚገነው ማለት መላሽ ከሌለ አለቀ አይደል ዛናዚ የተወረወረችን ኳስ ማይመለሰው ከሆነ ተቀጫውታ ይለማት ስለዚህ እሷ ብትጀምረውም እንኳን አንተ ጧብ ብትሆንም እንኳን አሁንስ አበቃ በለ ከጀመርክ አለቀ ማለት ነው ስለዚህ ለጠብ ሁለት ሰው ያስፈልጋል ስለዚህ አንተን መለወጥ የሚገባ አንዱ እንኳን በማቹሪቲ ችግርን ምን ማድረግ አለ አክሻፊ መሆን አለበት ስለዚህ ለውጥ የሚያስፈልገው እሷን ሳይሆን ማን ነው አንተን ስትለውጥ የሆነ ግማሽ ነገር ምን አደርጋል ማለት ነው ለውጣል ስለዚህ በቤታችሁ ውስጥ ጠብም ለማምጣት የሆነ ከናንተ ውጭ ያለ ሰው አታስቡ ብቸኛው ምንም የሆነ እሷ ኮ እንዲያርገኝ እሱ ኮ እንዲያርገኝ ብሎ ራስን በክስ ጥሩ የሆነ ጀስቲፋይድ ለማድረግ አትሂዱ በቃ ቤቱስ ካለው ድረስ እኔ ነኝ በምንም እሷ 100% እሱ 60% ቢያመጣ እንኳን እኔው ነኝ አላፊነት አንድ ሁሉን ነገር ባረን እንኳን ለለውጥ እኔ ነኝ ማለት ነው እኔ ጀመርኩት ነው እኔ ነኝ ይሄንን ካሰባችሁ ለውጣችሁ በጣም ቀላል ግን ብዙዎቻችን እግዚአብሔር እንዳያስተምረን እንኳን ችግራችን ወይ ለሚስታችን ወይ ለባላችን ሰተናል ወይ አልፈን ደግሞ ለጎረቤት ሰተናል ማለት ነው ስለዚህ ኬዙን ካላስ ነው መንፈስ ቅዱስም ዲል ያደርጋችሁ አይችልም አትማሩ ስለዚህ ለደረሰብኝ አሁን ለሚመጣው ዛሬ አልፈልግም እንኳን ቤት ብታወጣኝ እሷንም ቻለለም እኔ ራሴ ነኝ ማለት ለምን ለሚዚ ኑሮ የመፍረሻም የመቆማም እኔ ነኝ ምክንያቱ ማለት ስለዚህ ከኔ ውጭ ሌላ ሰው እንዲለወጥ ጸልይ ያላቀማ ስለዚህ ለውጦቻችን እኔ ለዚህ ነው ያዕቆብ ላይ በመካከላችሁ ጥበብና ጦር ቢኖር ትዕቢት አንዳች ነገር በትዕቢት አታስቡ እዚያው ያ ችግር የመጣው ከራሳችሁ ነው ብሎ ተነግሯል ማለት ነው። እውነትን አትካዱ። በመካከላችሁ ነገሩ የመጣው ከእናንተ ነው ማለት ነውና በጣም ሙኙ ሰዎች ወከሌ ሚስቱ ወይም ባሉ ባደረገው ነገር ተሸፍኖ ራሱን ነፃ አወጣ ሰው ነው ግለጠው። በቃ ለመዳን ሪስፖንሲቢሊቲ ወሰድ። እንዲያርጋኝ ነው ብላችሁ በሷ ወይ በሱ ጥሩ ሰው ለመባል አትሄዱ። ኬዙን አታምጡት። ኬዙን አውጡት ማለት ነው። ለለውጥ እኔ ነኝ ኃላፊነት። ስለዚህ ተነስቼ ለውጤን ማረጋለሁ እሰራለሁ። ጥሩ ነው ምንም
መጥፎ ነገር ባላረግም እንኳን መልካም ነገር ባለማቀረቤ ለዚህ አድርሻታለሁ ብለን ማሰብ አለብን ማለት ነው። ስለዚህ ጠብና ጦር ኮሽ ካለ ያለ መሰረቱ አንድ ነገር ሊመጣ አይችልም። ያ ጦር ያ ችግር ያ ድብድብ የመጣው አንድ ነገር ስላለ ነው።